Physics of the Impossible የመጽሐፍ ቅኝት ሳይንስ አሁን የደረሰባቸውን እንደ ጄነራል ሪሌቲቪቲ እና የኳንተም ጽንሰ ሐሳቦች እንዲሁም ደግሞ እንደ ሚቺዮ ካኩ ያሉ ሳይንቲስቶች እየተመራመሩበት በሚገኘው ስትሪንግ ቲዮሪ በተሰኘው የፊዚክስ ዘርፍ አንጻር እየታዩ ያሉ እመርታዎች ሳይንሳዊ ልቦለድ ተደርገው የሚቆጠሩትን እንደ በጊዜ ወደፊት መስፈንጠርና ወደ ኋላ መጓዝ እንዲሁም ደግሞ የሌሎች አማራጭ ዩኒቨርሶችን መኖር የሚጠቁመውን ፓራሌል ዩኒቨርስ የመሳሰሉ ምናባዊ መሰል ሐሳቦች ሳይንሳዊ መሰረት ያላቸው ተጨባጭ ክስተቶች ሊሆኑ እንደሚችሉ መረዳት ሲቻል እንደሆነ ሚቺዮ ካኩ ይናገራል። As I grew older, I began to realize that although Flash Gordon was the hero and always got the girl, it was the scientist who actually made the TV series work. Without Dr. Zarkov, there would be no rocket ship, no trips to Mongo, no saving Earth. Heroics aside, without science, there is no science fiction. I came to realize that these tales were simply impossible in terms of the science involved, just flights of the imagination. Growing up meant putting away such fantasy. In real life, I was told, one had to abandon the impossible and embrace the practical. However, I concluded that if I was to continue my fascination with the impossible, the key was through the realm of physics. Without a solid background in advanced physics, I would be forever speculating about futuristic technologies without understanding whether or not they were possible. I realized I needed to immerse myself in advanced mathematics and learn theoretical physics. So that is what I did. እንደ ጁሊየስ ቨርን ባሉ የሳይንስ ልቦለድ ጸሐፊዎች ከአንድ ክፍለ ዘመን በፊት የተገለጹትና በወቅቱ እውነት ሊሆኑ ይችላሉ ተብለው በፍጹም ሊታሰቡ የማይችሉ የነበሩ ነገሮች ማለትም እንደ ፋክስ ማሽን፣ ዓለም አቀፋዊ የግንኙነት መረብ፣ በነዳጅ የሚሰሩ ተሽከርካሪዎችና በከፍተኛ ፍጥነት ሊጓዝ የሚችል የባቡር ትራንስፖርት በአሁኑ ወቅት ተጨባጭ እውነታዎች መሆናቸው በሳይንሳዊ ግንዛቤ ላይ የተመሰረቱ መሰል ትንበያዎች ወደ እውነትነት ለመቀየር ያላቸውን ከፍ ያለ ዕድል የሚያመላክት መሆኑንም በምሳሌ ያስረዳል። Not surprisingly, Verne could make such stunningly accurate predictions because he was immersed in the world of science, picking the brains of scientists around him. A deep appreciation for the fundamentals of science allowed him to make such startling predictions. Sadly, some of the greatest scientists of the 19th century took the opposite position and declared any number of technologies to be hopelessly impossible. ሆኖም ግን እነዚህን መሰል ሳይንሳዊ ትንበያዎች በወቅቱ በነበሩት አንዳንድ ታላላቅ ሳይንቲስቶች ሳይቀር ፍጹም ሊሆኑ የማይችሉ ቅዠቶች ተደርገው
ይቆጠሩ ነበር። ከአየር የበለጠ ክብደት ያላቸው እንደ አውሮፕላን ያሉ ነገሮች በፍጹም መብረር የሚችሉበት እድል እንደሌለ ከአይዛክ ኒውተን ቀጥሎ ትልቅ ስም ያለው ሎርድ ኬልቪን የተባለው እንግሊዛዊ ሳይንቲስት ሳይቀር ተናግሮ ነበር። ኤክስሬይም ሆነ ሬዲዮ ተግባራዊ ሊሆኑ የሚችሉ ነገሮች እንዳልሆኑም በድፍረት ተናግሯል። ሎርድ ራዘርፎርድ የተባለውና የአተምን ማህፀን ወይም ኒኩለስ የደረሰበት ሌላው እንግሊዛዊ ሳይንቲስት እንኳን ሳይቀር የአቶሚክ ቦምብ በተጨባጭ ሊሰራ የሚችል ነገር አለመሆኑን ተከራክሮ ነበር። ታላቁ ሳይንቲስት አልበርት አይንስታይን በበኩሉ ብላክ ሆል የሚባል ነገር ሊኖር የሚችልበት እድል እንደሌለ በአንድ ወቅት ተናግሮ የነበረ ቢሆንም ዛሬ ላይ ግን በሺዎች የሚቆጠሩ ብላክ ሆሎች እንዳሉ በሳተላይት ምስሎች የተደገፈ ማስረጃ ተገኝቷል። እነዚህ ሳይንሳዊ ግኝቶች በወቅቱ ሊሆኑ የሚችሉ ተጨባጭ ክስተቶች መሆናቸውን መቀበል አስቸጋሪ ያደረገው ነገር መሰረታዊ የሳይንስ መርሆችና ሕግጋት በወቅቱ በትክክል ተለይተው ያልታወቁ የነበረ በመሆኑ እንደነበር ሚቺዮ ካኩ ይገልጻል። reason that these technologies were deemed impossibilities is that the basic laws of physics and science were not known in the 19th century and the early part of the 20th. Given the huge gaps in the understanding of science at the time, especially at the atomic level, it's no wonder such advances were considered impossible. ኢኤምሲ ስኩዌር የተሰኘው ታላቅ የፊዚክስ ቀመር በአተሞች ቅንጣት ውስጥ በጣም ከፍተኛ የታመቀ ኃይል እንደሚገኝ ቢጠቁምም ይህንን ፎርሙላ ያገኘው ታላቁ ሳይንቲስት አልበርት አይንስታይን ራሱ እንኳን የአቶሚክ ቦምብ ሊሰራ የሚችልበት እድል እንደሌለ ነበር የሚያስበው። ኤችጂ ዌልስ በ1914 ባሳተመው The World Set Free የተሰኘው ልብ ወለድ ውስጥ እንደተነበየው የአቶሚክ ቦምብን መስራት የሚያስችለው በአተም ውስጥ የሚገኘው ምስጢራዊ ኃይል በ1933 ዓመተ ምህረት በአንድ የፊዚክስ ሊቅ ሊደረስበት እንደሚችል ጠቁሞ ነበር። በሚደንቅ ግጥጥሞሽ የአቶሚክ ፊዚክስ ሊቅ የሆነው ሊዮ ዚላርድ ይህንን የዌልስ ልቦለድ በ1932 ዓመተ ምህረት አግኝቶ ካነበበው በኋላ በደራሲው ትንበያ መሰረት በቀጣዩ ዓመት በአንዲት የዩራኒየም ቅንጣት ውስጥ ታምቆ የሚገኘውን የኒውክሌር ኃይል በማቀጣጠል እንዴት ከፍተኛ አቅም ያለው ኃይል መፍጠር እንደሚቻል ደረሰበት። በዚህም መነሻ ምክንያት ነበር በወቅቱ የአሜሪካን ፕሬዝዳንት በነበሩት ፍራንክሊን ሩዝቬልት እና በአይንስታይን መካከል በተደረገው ምስጢራዊ ድርድር አማካኝነት የአቶሚክ ቦምብን ለመስራት ያስቻለው የማንሃተን ፕሮጀክት ተግባራዊ የተደረገው። ካናዳዊው የሕክምና ባለሙያ ሰር ዊሊያም ኦስለር በአንድ ወቅት እንደተናገረው በአንድ ዘመን የነበረ ፍልስፍና በቀጣዩ ዘመን እንደ ቅዠት ሊቆጠር ይችላል። ትናንት ሞኝነት ተደርጎ የታየው ነገርም የነገ ጥበብ ሊሆን ይችላል። ቲኤች ዋይት
The Once and Future King በተሰኘው መጽሐፉ እንደገለጸውም ያልተከለከለ ማንኛውም ነገር ሊሆን ግድ ነው። በፊዚክስ ሕግ መሰረት በፍጹም ሊሆን እንደማይችል ከሚታወቅ ነገር በስተቀር ማንኛውም አዲስ ክስተት በተጨባጭ ሊገኝ እንደሚችል በተለያዩ ጊዜያት በተደረጉ የምርምር ሙከራዎች የተረጋገጠ ሀቅ ሆኗል። Time and again, we see that the study of the impossible has opened up entirely new vistas, pushing the boundaries of physics and chemistry and forcing scientists to redefine what they mean by impossible. As Sir William Osler once said, the philosophies of one age have become the absurdities of the next, and the foolishness of yesterday has become the wisdom of tomorrow. Many physicists subscribe to the famous dictum of T.H. White, who wrote in The Once and Future King, "Anything that is not forbidden is mandatory." In physics, we find evidence of this all the time. Unless there is a law of physics explicitly preventing a new phenomenon, we eventually find that it exists. This has happened several times in the search for new subatomic particles. By probing the limits of what is forbidden, physicists have often unexpectedly discovered new laws of physics. A corollary to T.H. White's statement might well be, anything that is not impossible is mandatory. በመሆኑም አይቻልም ተብሎ የሚታሰበውን ነገር ደፍሮ በመፈተሽና በመመርመር አዳዲስ የፊዚክስ ሕግጋትን ማግኘትና መረዳት እንደሚቻል በተግባር ታይቷል። በጊዜ ወደ ኋላና ወደፊት መጓዝ እንደማይቻል ለማረጋገጥ ጥረት ሲያደርግ የነበረው ታላቁ ሳይንቲስት ስቴፈን ሃውኪንግ ከብዙ ዓመታት ምርምርና ድካም በኋላ ይህንን ክስተት ሊያግድ የሚችል የተፈጥሮ ሕግ መኖሩን ማረጋገጥ አልቻለም። በመሆኑም አሁን ባለው የፊዚክስ ዕውቀት መሰረት ይህንን በጊዜ ወደ ኋላና ወደፊት ለመጓዝ የሚደረግ ጥረት የሚያግድ የፊዚክስ ሕግ ባለመኖሩ በዚህ ዘርፍ የሚደረገው ምርምር ይበልጥ ትኩረት እያገኘ መጥቷል። እንደ ቴሌፖርቴሽን ያለው ቁሶችን ከአንድ ቦታ ወደ ሌላ ቦታ በቅጽበት ለማጓጓዝ እንደሚቻል የሚታሰበው ነገር አሁን ቢያንስ በአተም ቅንጣቶች ደረጃ ተግባራዊ መሆን ችሏል። Physics of the Impossible ጸሐፊ ሚቺዮ ካኩ በኢንዶድ ኦንላይን ሚዲያ ተዘጋጅቶ የቀረበ የመጽሐፍ ቅኝት Physics of the Impossible